ሰላም ጤና ይስጥልኝ ውድ የህይወት ቲቪ ተከታታዮች ዛሬም አዳዲስ ርዕሶችን ይዘን ዳግም መተናል ከኛ ጋር እንድትሆኑ በትትና እንጋብዛለን በድጋሜ በዚህ አዲስ ልናወራበት ባሰብነው ርዕስ ላይ እግዚአብሔር እድልን ጊዜ እንደሞ ስለሰጠን በጣም እያመሰገንን እግዚአብሔርን እየባረክን አዳዲስ ሀሳቦቻችን በዛሬው ክፍል እንደገናም ደግሞ በቀጣይ ደግሞ እንዲሁ ባለሙያዎችን እንደገናም የተለያዩ ሰዎችን እያደረግን እየጋበዝን በርዕሰ ጉዳያችን ላይ እንቆያለን በህይወት ቴሌቪዥን የሚተላለፈው የቤተሰብ ፕሮግራሞቻችንን እንድትከታተሉ በድጋሚ እንጋብዛለን መልካም ጊዜ እንግዲህ ትዳር ሁላችንም እንደምናውቀው በጣም የደስታ ቤት ብቻ ሳይሆን አንዳንዴ ደግሞ የምንፈተንበት ቤት ነው ቃላችን በብዙ የሚፈተንበት የህይወት ክፍል እንደሆነ ሁላችንም እናቃለን ዛሬ እነዚህ የሚፈተኑባቸውን ክፍሎች ነው እንዴት ነው የምንወጣው ለምሳሌ በልጆች እንፈተናለን በትዳር ጓደኞቻችን እንፈተናለን በወላጆቻችን እንፈተናለን እነዚህን ክፍተቶች ወይ ፈተናዎች እንዴት ነው በጋራ ማለፍ የምንችለው ከሚለው ሀሳብ ነው የምንነሳው እንግዲህ ሁለታችንም ተጋቢዎች የተጋባን ሰዎች እንደምናውቀው በትዳራችን ወደ ትዳር ከመግባታችን በፊት ቃል የምንገባው ነገር አለ የምንላቸው ቃሎች አሉ በደስታ በሀዘን በህመም በጤንነት እንዲህ ብለን የምንገባቸው በማጣት በማግኘት ላልክደው ላልክዳት ብለን የምንገባው ቃል ኪዳን አለ። ይሄ ቃል ኪዳን ነው እንግዲህ በትዳር ህይወት ውስጥ የሚፈተነው አንደኛ የምንፈተንበት እንግዲህ ራሱ በትዳር ጓደኛችን ሊሆን ይችላል የምንፈተነው ፈተናውን ከመጥፎ ከሌላ ከግንኙነት አንጻር ሳይሆን ከበሽታ አንጻር ነው ዛሬ የሁሉንም ኦልሞስት የምንይዘው ስለዚህ ምናልባት የትዳር ጓደኛችን እንዳልነው ቃል እንደገባ ነው የትዳር ጓደኛችን ወይ ጓደኛችን ታሞ ቢታመም በዚህ ጊዜ ግንኙነታችን እንዴት ነው የምንቀጥለው እንዴት መሆን አለበት በጣም ከባድ የሚፈትን ጊዜ ስለሆነ ነው ከዚህ እንጀምርና ከዛ በልጆቻችን ሲሆንስ ከዛ ወላጆቻችን ደግሞ አርጅተው እድሜያቸው ገፍቶ የሚረዳቸው አተው ብቻቸው ነው ለእርዳታ ደግሞ እኛ ቤት ይመጣሉ እናስጠጋቸዋለን እንዴት ነው ትዳራችን ያቺ የትዳራችንን ነገር እንዴት ነው የምንጠብቀው ብለን እነዚህ ሶስቱ ነገሮችን ነው ዛሬ የምንነጋገረው እንግዲህ ያው መጽሐፍ ቅዱስ በግልጽ እንደሚነግረን ሁሉ ነገር ቀን ሳለ ጊዜ ሳለ ነገሮች ሳይመጡ ቀድመን ማወቃችን በዛ ነገር ላይ መረዳቱ መኖሩ ርዕሰ ጉዳዩ ወደ ህይወታችን እጅግሩን ይዞ አፍጥጦ ሲመጣ ብዙ ኪሳራ ብዙ አደጋ ሳያደርስ እንድናልፈው ጭምር ይረዳናል እንግዲህ ጆኒም እንዳልከው ትልቁ ነገር ትዳር ሁሉ ጊዜ ደስታ አደለም ያው እንደሚባለው ሁሌ ፋሲካ አደለም ስለዚህ በራሳችን የተዳር ጓደኛ እኔ ወይ አንተ ወይ ደግሞ ባል ወይ ሚስት ራሳቸው ላይ ድንገተኛ ይሆን ዕድሜን ጠብቆ የሚመጣ ይሁን ቴቨር ህመም ሊያጋጥም ይችላል አደጋንም እዚህ ውስጥ እንግዲህ እናካትታለን እንደዚህ አይነ ነገር ሊያጋጥም ይችላል እንዳልከው ቅድም በልጆቻችን ላይ ህመም ሊሆን ይችላል ወይ ከውልደት ጀምሮ ሊሆን ይችላል ከጊዜ በኋላ የመጣ ነገር ሊሆን ይችላል አንዳች ነገር የኛን የተለየ ልዩ እንክብካቤና ድጋፍ የሚፈልግና ያው ፈተና እንለዋለን ታይም ደግሞ እንግዲህ እግዚአብሔር ወዶ ያመጣው ነገር ነው ለምሳሌ ከውልደት ጀምሮ ብለን ካለ ልጆቻችን በተለያየ አካላዊ ሊሆን ይችላል እንደገናም ደግሞ ኢቨን ስነ ልቦናዊ የአስተሳሰብም ጉዳዮች አሁን ላይ በተለይ በጣም እየሰማን የመጣ ነው የልዩ ፍላጎት ያላቸው ልጆች ርዕስ ሰፊ እየሆነ ወደ አደባባይ እየወጣ ነው ቀድሞ ብዙ ወደ ውስጥ ይደረግ ስለነበርና እንደዚህ አይነት ልጆች በትዳር መካከል ወይም ደግሞ ቤተሰባችን ውስጥ ሲያጋጥሙን የነሱ መኖር ሜሬጁን ወይም ደግሞ ይሄ እግዚአብሔር የመሰረተውን ተቋም ሳይፈትን እንዴት አድርገ ሚዛን እናረጋለን ነው ሌላኛው ደግሞ እንዳልከው በድሜ የገፉ ወላጆቻችን አሳዳጊዎቻችን የእኛን ድጋፍ የእኛን እንክብካቤ የሚያስፈልግበት እድሜ ያለው ሁሉ ጊዜ ያለው አደለ በዛ ጊዜ ላይ አንዳንዶቹ እንግዲህ በጣም እርሊም ሆኖ የእኛን ድጋፍ የሚፈልጉበት ህመም ሊያጋጥማቸው ይችላል እርጅና ሊመጣ ይችላል እና እነኝን ሁሉ ነገሮች ወደ ህይወታችን ውስጥ ሲመጡ ያ ኪዳናችን ቅድም እንዳልከው ያ ቃል ኪዳናችን እንዴት ተጠብቆ እንዴት ሳይፈተን የሚያስፈልገውንም ድጋፍ የሚያስፈልገውንም እርዳታ አድርገን እንዴት ሚዛን ጠብቀን እንኖራለን የሚለውን ነገር ነው እንግዲህ ዛሬ አንተ ባልከው ላይ ሰፋ አርግ የሚያብራራሁት እና እነኝን ሐሳቦች ነው እንግዲህ የምናየው ትልቁ መግቢያችን ላይ መግቢያው ላይ እንዳልከው ቃል ኪዳናችን መነሻው ላይ ምንም ባልንሆንበት በፍቅር በሰላም አበባ በመስለን ወጣትነት ላይ ትኩስ ጉልበት ላይ ሆነን የገባነው ቃል እንግዲህ በዛ ቃል ኪዳናችን እንዳንፈተን የእግዚአብሔር እርዳታ እንዳለ ሆኖ መረዳት እንደዚህ አይነት ጊዜ ቀድሞ መረዳት በጣም አስፈላጊ ነገር ነው ያ ይረዳናል ወደ ኪዳናችን እንድንመለስ እግዚአብሔር ወደ አለን ነገር እንድንመለስ ወደ ተስፋው እንድንመለስ እና እነኝን ፈተናዎች እንድንቋቋም ጭምር ያደረገናልና እና እንዳልከው በርስ በርስ እያደረግን በተለይ የትዳር አጋራችን የተለየ ሁኔታ ሲያጋጥመው ትዳሩ ሳይፈተን ሳይፈተ ምንድ ነው ሳይፈተን ወይም ደግሞ ቻሌንጅ ሳይደረግ እንዴት እንኖር የሚለውን ነገር ስ እንየው ቻሌንጅ ሳይሆን ቻሌንጁ ረዲ መጥቷል እንበል ለምሳሌ የትዳር የብሬድ ዊነር ወይም የቤቱ መጋቢ የሚባለው ወይም የቤቱ አባወራ የሚባለው ባል ለምሳሌ በአደጋ አካል ጉዳተኛ ሆኖ ቤት ሊቀመጥ ይችላል ለምሳሌ ነው ከዛ በኋላ እናት ደግሞ ሚስት ደግሞ የልጆቿንም የእሱንም ጉሮሮ ለመድፈን ሩጫ ውስጥ ትገባለች ማለት ነው እንግዲህ በዚህ ጊዜ ሁለታችንም ባለትዳሮች ምንም በዚህ አይነት አደጋ ውስጥ ወይም በዚህ አይነት ችግር ውስጥ ብንሆን ይሄ እናትየውንም አባትየውንም ሊያጋጥም የሚችል ጉዳይ ነው ቢሆን እንዴት ነው ማለፍ የምንችለው እንግዲህ ከዚህ በፊት በብዙ ትምህርቶቻችን አብዝተን ስናስተምራችሁ ካስተዋላችሁ በተለይ በተለይ ቃል ኪዳንን ለመጠበቅ የእግዚአብሔርን ማንነት ትኩር ብሎ ማየት ያስፈልጋል ብዙ ጊዜ በችግሮቻችን ሰዓት ብዙ ጊዜ በከባዱ ሰዓት የእግዚአብሔርን ቃል ኪዳን ማሰብ ወይም እግዚአብሔር ማሰብ በጣም ከባድ ነው ግን ልብ አርጉ ለአንድ ቤት መቆም ትልቁ መሰረት የሆኑ የውሳኔ ዋና አንኳር የሆኑ ሰዎች ባልና ሚስት ናቸው በየትኛውም ችግር ውስጥ በየትኛውም መከራ ውስጥ ሆነው በአንድ ሀሳብ ተስማምተው የእግዚአብሔርን ሀሳብ ካደመጡ የእግዚአብሔርን ቃል ካደመጡ ቃል ኪዳንን ካሰቡ የሚየመጣው ችግር እንዴት ማለፍ እንደሚችሉ እግዚአብሔር ራሱ ጸጋ ይሰጣቸዋል ብዙ ጊዜ እኛ ችግሩን እናያለን ከችግሩ በላይ ያለውን እግዚአብሔርን አናየው በዛ ሰዓት መቆም ያቅተናል እንፈተንበታለን ማለት ነው ሸክም ይሆንብናል የደረሰብን ነገር ትልቅ ሸክም ይሆንብናል ስለዚህ ያ ሸክም እንዳይሆንብን እንግዲህ አንዱ ትልቁ ወያውት የሚሆነው በጋራ እግዚአብሔር የተናገረንን የተስፋ ቃሎች ማሰብ በጋራ አብረን የእግዚአብሔርን ቃል ማሰብ እግዚአብሔርን ማሰብ እንደዚህ ስንል መከራ ውስጥ ያለ ሰው ከባድ ነው በዚህ ሰዓት እንደ ይሄኛው አባባሌ ምናልባት አውያ ልክ ነው እግዚአብሔርን እናስባለን ልክ ነው ሊሉ ይችላሉ ግን ያለው ትልቁ የመውጫ መንገድ ይሄ ብቻ ነው ያለው እግዚአብሔርን ትልቁን እግዚአብሔርን ማሰብ የቃል ኪዳልን የማይበላ እግዚአብሔርን ማሰብ መንገድ ያለውን እግዚአብሔርን ማሰብ ለዚህ ነው እግዚአብሔር በበረሃ መንገድን በምድረበዳ ወንዞችን አፈልቃለሁ ብሎ በጣም ከባድ የተስፋ ቃል ነው ይሄ ቃል እንግዲህ ለእኛ የተሰጠን የተስፋ ቃል ነው ስለዚህ መንገድ አለው እግዚአብሔር መውጫ አለው አሁንም ብቸኛ መንገዳችን እንደ ባልና ሚስት በችግራችንም ቢሆን አብሮ መቆም በእግዚአብሔር ፊት አብሮ መሆን አንድ ሀሳብ መሆን ከችግሩ አንደኛ የሚያስመልጥ መንገድ ነው ያ እንግዲህ ችግር እንደዚህ ያሉ ፈተናዎች በህይወት ላይ ሲመጡ ሪያክሽናችን ምን ይመስላል ቅድም ያልከውን ሀሳብ ያ የእግዚአብሔርን የተስፋ ቃል ለመያዝና አሜን ብሎ ለመቀበል ራሱ ምላሻችን ምን ይመስላል ነው አንዳንድ ጊዜ ሰዎች እንደዚያ ያለ በተለይ ድንገተኛ ህመም ድንገተኛ አደጋ ድንገተኛ ፈተና ሲመጣ አንዳንዱ ሰው በድንጋጤ በጣም ከፍተኛ በሆነ ድንጋጤ ራሱንም ነገሮቹንም መቆጣጠር በማይችልበት ሁኔታ ሪያክት ያደርጋል አንዳንዱ ሰው ደግሞ ያው ሁኔታው ያደነዝዘዋል እንግዲህ ምላሾቻችን ለየችግሮቻችን የምንሰጠው ምላሽ የተለያየ ነገር ነው ግን ትልቁ ነገር በምንም ውስጥ እንሆን ነገሩን በትክክል ሃንድል ማድረግ ወይም ደግሞ መያዝ ስላለብን ቅድም ያልከው መፍትሄ ዋና ነው የሚሆነው የእግዚአብሔርን ነገር ማሰብ ነው ስለነገሩ መረዳት እንደዚህ ባለ ጊዜ ላይ ማወቅና መወያየት መረዳት እንደዚህ ነገር ቢያጋጥም ምን አንዳንዴ ከራሳችን ጋር እናወራለን አደለ ይሄ ቢሆን እዚህ ውስጥ በዚሁ አጋጣሚ ሞትም አንድ ነገር ነው ድንገተኛ ነገር ይሆንና አንዳንዶቹ ጋር ዘለግ ያለ ጊዜ ይወስዳል አንዳንዶቹ ደግሞ ቶሎ ከዛ ኮፓፓ አድርገው የመውጣትም ነገር መጽናናትን ጭምር ያገኛሉ እንግዲህ ሞት ትልቁ ስለሆነና አይቀሬ ስለሆነ ነው በተለይ ግን ከዚህ ከነዚህ ነገሮች ጋር ረጅም ጊዜ ዲል ማድረጉ ነው እና እንደዚህ አይነት ዲፊካልት ታይሞች በሚያጋጥሙ ጊዜ ላይ ሪያክሽናችን ምንም ይሁን እንደንግጥም እንግጥም ይሄ ቀስቀዝ ብሎ ወይም ደግሞ ደንዘዝ ያለ ሰው ደግሞ ከርሞ ጊዜ ቆይቶ ደግሞ ድጋሜ እንደ አዲስ የሚያገረሽበትም ጭምር ሁኔታ አለ አሁን የኛ ትልቁ ዚጋም የመነጋገራችን ትልቁ ሚስጥር እነዚህን ጊዜዎች እንዴት አድርጎ በትክክል ማኔት ተድርጎ ህይወት ይቀጥላል ህይወት እንዲቀጥል ድጋፍ ለሚያስፈልገውም ድጋፍ እየተሰጠ ህይወታችንን ማስቀጠል ቤተሰባችንን በትክክል ባላንስ ማድረግ የምንችለው በተረጋጋ መረዳት ውስጥ ስንሆን ነው እና ቅድም እንዳልከው የእግዚአብሔርን የተስፋ ቃል መያዙ ማሰቡ ኪዳናችንን ማሰቡ ያው ፈተናው እንግዲህ ብዙ ነው እዚ ጋር እንደምናውራው ቀላል ጭምር አደለም አደለ እኛን አካላዊ ጉልበታችን ገንዘባችን አእምሯችን ሁሉ ኤነርጂያችንንም ሁሉ ጭምር የሚጨርስ ይሆናል እና እንደዛ ይሆናል እንዳልነው ቅድም ይሄ ሁሉ ነገር ተደርጎ ደግሞ አንዳንድ ጊዜ ደግሞ መጨረሻው ደግሞ በሞት ሊጠናቀቅ ይችላል እሱ ደግሞ ሌላ ፍራስትሬሽን የሚፈጥር ነገር ነው እንደ ቤተሰብ ግን ይሄንን ሁሉ እንደ አማኝ ቤተሰብ በተለይ እነኝን ሁሉ ነገሮች በእግዚአብሔር ጸጋ በእግዚአብሔር አቅም ለሱ በመስጠት ወደ ኪዳናችን በመመለስ ያንን በመልካሙ ጊዜ የተባባልነውን ነገር በማሰብ መጽናት እንችላለን የሚለው አንዱ እንግዲህ ዛሬ ላይ ልናስተላልፍ የምንፈልገው ትልቁ መልእክታችን ነው እንግዲህ የእግዚአብሔር ቃል ሁል ጊዜ ከፈተና መውጫዎችን መንገዶችን እንደሚያዘጋጅ ቅድም የኢሳያስ መጽሐፍን ጠቅሼ ተናግር ያለሁ ሁለተኛው ግን ባለትዳሮች ሁል ጊዜ መርሳት የሌለብን ነገር ሰዎች ነን ሰዎች ማለት ስሜት አለን ስሜቱ አንደኛ የተጎዳው ሰውዬ በራሱ ይጎዳል በራሱ በደረሰበት ችግር ተሸናፊ ይሆናል ማለት ነው ያ የተሸናፊውን ስሜት ጤነኛ ወይም ደና የሆነው ቤተሰብ የትዳር ጓደኛ ደግሞ እሱን ነገር ተረድቶ በዛ መንገድ ማስተናገድ አለበት ስለዚህ ስሜት አለን የራሳችን ፍቃድ አለን የራሳችን ስሜት አለን የራሳችን እውቀት አለን ብለን ከዚህ በፊት ተማምረናል እና መንፈሳዊ ብቻ አይደለንም ስለዚህ የትዳር ጓደኛችንን በጣም ከሚገባው በላይ በስሜቱ ማገዝ አለብን ማለት ነው የትዳር ጓደኛዬ ጤነኛ እያለ የትዳር ጓደኛዬ ሳይታሰር በፊት የትዳር ጓደኛ አደጋ ከመድረሱ በፊት እንዲህ ነበር ያ ነበር ያ ሰውዬ አያችሁ ሰው ነው ግን አሁን ከደረሰበት ችግር የተነሳ ይሸማቀቃል የጸጸት ስሜት ሊሰማው ይችላል ስለዚህ አንደኛው የትዳር ጓደኛ በዚህ ሰዓት ቆም ብሎ ያለፈውን ነገር እንደ ምርኩዝ ይዞ የትዳር ጓደኛው እንዳይሰማው አይዞ እኔ ከአንተ ጋር አለው የሚለውን ነገር ማድረግ አለበት ብዙ ጊዜ እነዚህ ነገሮች ይጎሉና በኋላ በጣም በንጭንጭ ውስጥ ይሆኑና ትዳሩ በጣም ይናወጣል ግን እግዚአብሔር አምኖ የሰጠን ሁለተኛ ስጦታ ብለን ትምህርቶቻችን ካስታወሳችሁ ያልነው የትዳሩ ጓደኛን ነው ሰውን ነው የሰጠን ለዚህ አምኖ የሰጠን ዛሬ መጎዳቱን ዛሬ አንድ ነገር መድረሱን ሳይሆን በጉዳት ውስጥ እንዳለ አስበን ያንን እግዚአብሔር የሰጠንን ሰው እንዳይሰበር አብሮነት ከሰው ጋር አብሮት ያለ ብቻውን እንዳልሆነ እንዲያስብ መርዳት ያስፈልጋል የስሜት እርዳታ መስጠት አለብን ማለት ነው የእግዚአብሔርን ቃል እናስባለን ሁለተኛ የስሜት እርዳታ የስሜት እርዳታ ስንል ሰፋ ያለ ነው በደንብ ሰፋ ያለ ነው ያ የተጎዳው የትዳር ጓደኛ እስካሁን ትወደኛለች ማለት ነው ወይም እስካሁን ይወደኛል ማለት ነው ብሎ እንዲያስብ ማድረግ በእርግጥም ደግሞ መውደድም አለብን ከዛ ባለፈ ደግሞ በቃ የእናንተ ነው ይሄ ሰው እናትና አባቱን ወይም እናትና አባቷን በቃ ብላ ነው ወደ አንድ ስጋ የመጣ ነው ስለዚህ ይሄ ሰው የመጨረሻ መሸሸጊያው ከእግዚአብሔር ቀጥሎ የትዳር ጓደኛው ነው ወይም የትዳር ጓደኛ ጓደኛዋ ናት ስለዚህ በዚህ ሰዓት በጣም ጥንቃቄን የሚፈልግ አብሮነትን የሚያሳይ እንደው ሰው ራሱ ከደረሰበት ችግር ከደረሰበት ነገር ሊተች እንኳ እንዳይችል ሽፋን ሁሉ ያስፈልጋል ማለት ነው ለወሬ አለመመቸት ለሰው ወሬ አለመመቸት ያው ተጽዕኖዎቹ ብዙ ናቸው የአካባቢ ተጽዕኖ አለ የማህበረሰባችን ተጽዕኖ አለ ይባላል ግን ምንም አይሰራም ያው ሰውን ይጎዳል መልሶና ያንን ሁሉ እንዳይሆን መክበብ በደንብ የተጎዳውን ሰው መክበብ መወደዱን ያውቃል ማለት ነው ልብ እግዚአብሔር ስለወደደን ነው የትዳር ጓደኛ የሰጠን ስላመነን ነው የትዳር ጓደኛ ሰጠን የሰጠን ስለዚህ እነዚህ ሰዎች ሰዎች ናቸው ስሜት አላቸው በቃ ይጎዳሉ በደንብ ሙሉ ለሙሉ እኛ በብዙ በሚገጥመን የማማከር አገልግሎት በዚህ ጉዳይ ብቻ ብዙ ታግሎ ታግሎ ወደ ፍች ሁሉ የመጣ ሰው እናቃለ እና አይገባም እግዚአብሔር ከችግራችን በላይ ነው እግዚአብሔር ከሰዎች በላይ ናቸው እግዚአብሔር ከነገሮች በላይ ነው ስለዚህ ያንን እግዚአብሔር ትልቁን መልህቃችንን ይዘን የትዳር ጓደኛችንን ማበረታታት ማጽናናት በጎደለው አቅጣጫ መቆም ለምሳሌ እንደው በጥምቱ ልናገር ዲሲሽን ውሳኔ ሰጪ የነበረው ባል ከሆነ ለምሳሌ ነው ያ ሰው ሲጎዳ ውሳኔ መስጠቱ አሁን አብዛኛው ወደ ሚስት ይሄዳል ስለዚህ ውሳኔ ስትሰጥ በተቻለ መጠን ማማከር እንዲ እንዲህ ይሆኗል ምን ላርክ አያችሁ ውሳኔ እኮ ወስና መሄድ ትችል ነበር ግን ስታማክረው የስሜት ድጋፍ ነው ትልቁ ያደረገችለት ዛሬም የእሱ ምክር እንደሚፈለግ ዛሬም አስፈላጊ ሰው እንደሆነ በተዘዋዋሪ መንገድ ጉልበት ትሰጠዋለች ማለት ነው እንዲሁ ደግሞ እሷም እንደዚሁ እና አብሮ መጸለይ እዛው ላይ ሆኖ በችግርም ላይ ሆኖ ዛሬም እግዚአብሔር ከኛ ጋር እንዳለ እያሰብን አብረን መጸለይ አብረን በነገሮቻችን ላይ ማውራት መወያየት እንደ በጣም አደገኛ አደጋ ወይም ችግር ካልገጠመ በስተገር ከትዳር ጓደኛ ጋር ባወራን ቁጥር ይሄ ነው የስሜት ድጋፍ ማለት ይሄ ነው አብሮነት ማለት ስለዚህ ሁለተኛው በዚህ መንገድ እናድሳቸዋለን ማለት ነው ያ በጣም ጥሩ ነጥብ ነው ጆኒ ያነሳኸው የእግዚአብሔርን የተስፋ ቃል ከማሰብ ባሻገር ያ ሰው አንድ ጊዜ ያ ችግር እያስተናገደ ነው እሱ ላይ ደግሞ በስሜት አልተደገፈም ማለት የበለጠ ሁለት ስብራት ነው የሚሆንበት እና አለን ዛሬም ታስፈልጋለ ታስፈልጊያለሽ ዛሬም ትወደዳለ ትወደጃለሽ የሚለው ኮንፈርሜሽን ነው በስሜት ያንን ሰው ስንደግፈው ምክንያቱም እግዚአብሔር እኛን ከስሜት ጋር ነው የፈጠርን ስለዚህ ክርስቲያን ስለሆንን እየጸለይን እየጾምን ብቻ ሳይሆን አንዳችን የሌላችንን ይሄ የስሜት ድጋፍ ማድረጋችን እግዚአብሔራዊ ወይም መጽሐፍ ቅዱሳዊ መሆኑን አማኞች እንግዲህ ያው ልንርዳ ያስፈልጋል ብዙ ጊዜ ትንሽ ይሄ ሀሳብ ይዘለላል ይታለፋል ሌሎች ሌሎች ነገሮች አላወቅነው ነው የሚሆን በእርግጠኝነት ወይስ እንዴት እንደሆነ ብዙ ማለት አይኖርብንም እያንዳንዱ ለልቡ የሚናገር ነው ብዙ ጊዜ ግን ይሄ ሀሳብ ርዕሰ ጉዳዩ የስሜት ድጋፍ በቤተሰብ ውስጥ የሚለው ነገር ሚዘለልና ብዙም ትኩረትም የተነፈገው ነገር ነው ይልቁንም ደግሞ እንደዚህ የነ አስቸጋሪ የትዳር አስቸጋሪ ጊዜያት ሲያጋጥሙ በጣም አስፈላጊ ነው በዚሁ አጋጣሚ እኛ የግዴታ ስለ ህመም ወይም ደግሞ ስለ አደጋ ብቻ ሳይሆን የተለያዩ በትዳር ውስጥ በጣም አስቸጋሪ የሚባሉ በጣም የተለያዩ ጊዜዎች አሉ እስር ሊያጋጥም ይችላል ቅድም ጠቅሰዋል ከስራ መፈናቀል ሊያጋጥም ይችላል ከስራ መቀነስ ማንነው ይሄ ዳውንግሬድ መደረግ ወይም ደግሞ ከስራ ወደ ታች መውረድም ሊያጋጥም ይችላል ብዙ አደጋዎች አሉ እለት እለት የምንኖርበት የቢዝነሳችን ሁኔታ መዛባት ሊያጋጥም ይችላል ያ ሁሉ ለቤተሰቡ በአንድም በሌላ አንዳች አስቸጋሪ የሚታለፍበት ጊዜ ነው ስለዚህ በዛ አስቸጋሪ የማለፍ ጊዜ ውስጥ አንዳች ለሌላች ማንም ሩቅ የለም ቤት ውስጥ ድጋፍ የተደረገለት በተለይ እንደው እንደ አማኝ ቤት ውስጥ ጓዳ ውስጥ ጎጆ ውስጥ ድጋፍ ያገኘ ባለትዳር ወንድም ይሁን ሴቱ ወይም ባልም ይሁን ደጅ ሲወጣ ወይም ደግሞ በሌላ ፊት እንደኮራ ነው በጣም በራስ የመተማመኑ ነገር ቤት ውስጥ ከተሞላለት ሌላ ሁሉ ነገር ቢጎድል ያ ነገር መልሶ ልቡን እንዲያነሳው ተስፋውን እንዲያነሳ የበለጠ እንዲራመድ እና ከነገሮቹ ሪከቨርም ጭምር እንዲያደርግ ይረዳልና ይሄ ኢሞሽናል ሰፖርት የሚለውን ነገር ብዙ የምናልፈው ነገር መሆን እንደሌለበት በዚሁ እንግዲህ ፕሮግራማችን ላይ በጣም አጥብቀን እንላለን እንግዲህ እየመጣን ያለ ነው በትዳር ውስጥ አስቸጋሪ ጊዜዎችን ሲያጋጥሙ ባለትዳሮች ቃል ኪዳናችን እንዳይፈተን ህብረታችን እንደተጠበቀ ያ ቃላችን እንደተጠበቀ ሚዛናችን እንጠብቀን እንዴት መኖር አለብን በሚል ሀሳብ ላይ ነው እንግዲህ ትልቁ የእግዚአብሔርን የተስፋ ቃል ማሰብ ብለናል አንዳችን ለሌላው በተለይ ለተጎጂው ወገን የበለጠ ኢሞሽናል ወይም ደግሞ የስሜት የሀሳብ ድጋፍ ማድረግ ነው አንዳንድ ጊዜ የመጣ ፕሮብሌም በራሷ ወይም በራሱ ችግር ሊሆን ይችላል በቃ እያየ እያወቀችበት እያወቀበት የገባበት አስቸጋሪ ሁኔታ ሊሆን ይችላል እንግዲህ ዋንስ ያ ችግር ከተፈጠረ በኋላ ይባላል ምንድነው የፈሰሰ ውሃ አይታፈስም ነው እና እንደዛ እንደሆነ አንድ ጊዜ ችግሩ ተፈጥሯል በዛ ሁኔታ ላይ እየተረባረቡ ችግሩ ላይ ችግር መፍጠር ሳይሆን እንዴት እንውጣ እንዴት ትዳሩን ሳይፈትን ያ የመጣው ርዕሰ ጉዳይ ትዳሩ እንዳይፈትን ነው ምክንያቱም ይሄ እግዚአብሔር ተቋም ፈተና ሳይኖርበት ሚዛን እየተጠበቀ እንድንኖር ነው ሌላውና ሶስተኛ የመጨረሻ በተለይ ከዚህ ትዳር ጓደኛችን አንጻር የምናደርገው ደግሞ ይሄ ለሚያስፈልገው አካላዊ ድጋፍ ወይም ደግሞ ችግሩ ለመጣበት ሁኔታ የሚደረገው ይሄ የሚታየው ወይም ቪዚብል የሆነው ድጋፍ ምን መሆን አለበት የሚለው ጉዳይ ላይ ነው እንግዲህ ኪሳራ ይሆናል የመጣው ህመም ይሆናል የመጣው ስር ይሆን ይችላል እነሱ ነገሮች ምን ያስፈልጋቸዋል ገንዘብ ጉልበት የተለያዩ ነገሮች ማድረግ ሊሆን ይችላል ከዛ ሰው ጎን ሆነን ከችግሩ የሚወጣበትን መላመት እንዴት ብጅ የሚለው ነገር ነውና እንደ ቤተሰብ ያ ደግሞ መልሶ ያውጣናል ምን ማለት ነው የታመመ ሰው መታከም አለበት ስለዚህ እንዲታከም እንዴት እናርግለት እንዲበላ እንዲጠጣ ከህመሙ ሪከቨር እንዲያደርግ እንዴት እናርግለት ኪሳራ የደረሰበትስ ያንን ኪሳራ እንዴት እንደሚወጣ ድጋሜ ንግዱ ወይም ደግሞ ስራው ሪከቨር እንዲያደርግለት ምን የሚለው ደግሞ የመጨረሻ በተዳራችን አንጻር አርገን ምናየው ሀሳብ እናርገው ተግባራዊ ምላሽ እንለዋለን ተግባራዊ ምላሽ እንግዲህ በተለምዶ ወይም ሰዎች የሚሉት ነገር አለ ተግባር ከንግግር ብዙ ይናገራል ወይም አክሽን ስፒክ ስፒክ ይላል እና ንግግራችን ሳይሆን ተግባራችን ደግሞ በጣም ለተጎዳው የትዳር አጋራችን ብዙ ይናገራል ለምሳሌ የምናረጋቸው ቀድሞ የምናረጋቸው አብረን በምንበላበት ሰዓት ቀድሞ በደንብ ይበላ ነበር አሁን ደግሞ ቀስ እያለ ነው የሚበራው ትዕግስት አንዳንዴ እናጣለን ለምሳሌ ነው ትሩትራትም ይሄ መንጨቅ አርጎ የማለት እዛ ሰውዬ የተጎዳው ሰውዬ ላይ በጣም ከፍተኛ ምት ነው ለምሳሌ ነው በጣም ትንሿ ምሳሌ ነው ለምሳሌ ስናናገረው በትግስት ካላናገር ነው ለመስማት ሬዲ ካልሆንን ያ ሰውዬ በጣም ይሰማዋል በቃ አክሽናችንን ነው የሚያየው ተግባራችንን ነው የሚያየው ማለት ነው ተግባራችንን ሲያይ ያቺ ተግባር ለሱ ከቋንቋ በላይ ነው ከምንናገረው በላይ ነው እወድሃለው ከምንለው ወይም አፍቅርሻለው ወይም አፍቅርሃለው ከምን ከሚባለው በላይ ተግባራችን ይወስኗል። ተግባራዊ ነው ማለት ነው ማረጋገጫው ነው ማለት ነው ስሜቱን ጠብቀንለታል በተግባር ደግሞ የምናረገውን ነገር ሳንታክት ሳንሰለች የምናረግ ከሆነ ደግሞ ያንን ያን ሰው ያድሷል ማለት ነው ያ እንግዲህ እንደ ሀሳባችንን በዚኛው ሴሽን ላይ ወይም በዚኛው ክፍለ ጊዜ ላይ ሰብሰብ ለማድረግ እንግዲህ ትዳር በተለያዩ አስቸጋሪ ሁኔታዎች ውስጥ ያልፋል ሁሉ ጊዜ አበባ አይደለም ሁሉ ጊዜ መስከረም አይደለም ሁሌ ሁሉ ነገር እንዳማረ አደይ እንደሆነ አይሆንም እና በህይወታችን ውስጥ ፈተና ያጋጥመናል እንደ አማኝ ደግሞ ይልቁንም ህይወታችን ከፈተና ጋር ነው ሁሉ ጊዜ ልምላሜ ሁሉ ጊዜ ሀሌሉያ አይደለም እና እንደዚህ አይነት ፈተናዎች ይመጣሉ መጽሐፍ ቅዱስ እንግዲህ እግዚአብሔር ከምንችለው በላይ የሆነ ፈተናን እንደማይሰጠን ለዛም መውጫ እንዳለው ለዛ መንፈስ ቅዱስን እንደሚያግዘን ትልቁ የተስፋ ቃላችንና የምንይዘው ትምክህታችንም ጭምር ነው ስለዚህ አንደኛ ፈተና እንደሚመጣ ማሰብ ማወቅ መረዳቱ ቀንሳለህን ሁኔታ ማወቁ መረዳቱ ችግሮች በሚያጋጥሙ ጊዜ ለመውጣት አቅም ይሰጠናል እንግዲህ በጣም በዚህ ዘመን ላይ ሁለት ዥጉርጉር ነገሮች አሉ ፈተና የለም ሁሉ አማን ነው ሁሉ አለም ነው አይነት ትንሽ ዳንኪራውም የበዛበት ዘመን ላይ እና ፈውስ ብቻ ነው ህመም የለም ሀብት ብቻ ነው ድህነት የለም በቃ ፈተና የለም የሚሉ አስተምሮቶቹን በበዙበት በተለይ ወጣቱም ያው ጎልማሳውም እየተሳተፈ ባለበት ዘመን ለክርስቲያን ፈተና የህይወታችን አንዱ መገለጫ ነው ክርስቶስ በምድር ላይ ሲኖር የኖረው ህይወት በፈተና ነው እኛም ደግሞ በዛ ውስጥ እናልፋለን በዛ ውስጥ እናልፍ ግን በፈተና ውስጥ ተጥለንና ነው ተደቁሰን እንድንቀር አይደለም ማውጫውን ማለፊያውን መንገዱን እግዚአብሔር እንደሚያዘጋጅልን ይሄን በጣም ከልባችን እንድንረዳ ነው ስለዚህ ፈተና ሲመጣ አንደነግጥም ብርቱ እግዚአብሔር ከኛ ጋር አለ መውጫውን ያደርግልናል መረዳታችን አለ እርስ በርሳችን ስለዚህ ጉዳይ ላይ እንደ ቤተሰብ ምናወራ የምንወያይ ከሆነ ያን እንዴት እንደምናልፈው መላ እናገኛለን የበረታ ሰው ነው ያልደነገጠ ወይም ደግሞ ትንፋሽ ያገኘ ሰው ነው ከፈተና ለመውጣት የሚችለው እንድንበረታ ነው ይሄ አንዱ አማኝ ህይወት ውስጥ የሰፈሪንግ ወይም ደግሞ እንደዚህ አይነት ሁኔታዎች አስፈላጊ ናቸው እንግዲህ ፈተናዎች ልዩ ልዩ ናቸው እንዳልነው የተለያየ ህመም ይሆናል አደጋ ይሆናል ከስራ መፈናቀል ይሆናል ብዙ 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 ነገሮች መክሰሮች ይሆናሉ እና እሱ ላይ ምንናድርግ ትዳራችን ጤና ማነቱ ሳይ ይዛባብን ሚዛኑ እንደጠበቀ ያ ፈተና ምክንያቱም በደስታ ጊዜ በምቹ ጊዜ በጣም ሁሉ ነገር ወርቅ በሆነበት ጊዜ ላይ በሀዘንም በደስታ በማጣት በማግኘት ላልክድህ ላልከዳ እያልን ወይም ደግሞ ያንን ኪዳናችንን የገባ ነው እንዳይፈተን እንድንጠነቀቅ ጭምር ያስፈልገናል የእግዚአብሔርን የተስፋ ቃል እያሰብን እንደገና ማንዳችን ለሌላችን የስሜት መረዳት እና መናበብ እንደገና ድጋፍም ጭምር እያደረግን በተለይም ደግሞ ለተጎጂው ወገን ያ ጉዳት ለደረሰበት ወገን ደግሞ በበለጠ ምክንያቱም ሁለት ስብራት እንዳይሆንበት የበለጠ እያደረግን ለታመመው ሰው ያለንን ነገር ብለን እንግዲህ ወደ ህክምና ለከሰረውም የሚወጣበትን መንገድ ተግባራዊ ምላሽ ቅድም ጆኒ እንዳለው በማድረግ እንግዲህ በዛ ሁኔታ ውስጥ ትዳሩ ወይም ደግሞ የትዳር ግንኙነታችን በበለጠ ሳይፈተን ሚዛናችንን ጠብቀን ከመከራም ለመውጣት ጭምር ይረዳናል እግዚአብሔር ባርክ ቅድም ጥሩ ነገር አንስታል እግዚአብሔር አንዳንድ ጊዜ ፈተናዎችን ወደ ዮታችን ሲያመጣ ከዛ ውስጥ የሚሰራው ጭምር ነገር አለ እግዚአብሔር ከብዙ ከመከራዎች ውስጥ የሚያወጣቸው ወርቅ የሆኑ ነገሮች በጣም እንቁ የሆኑ ነገሮች ባርኮት የሆኑ ነገሮች አሉና እንግዲህ በፈተና እንድንጸና እንድናልፍ የትዳራችንን ሚዛን እንድንጠብቅ ቃላችንን እንድንጠብቅ ደግሞ እግዚአብሔር ይርዳን እንላለን እንግዲህ ለዛሬ በህይወት ቴሌቪዥን ትዳር በአስቸጋሪ ወቅት ውስጥ ምን ይመስላል እንዴትስ ደግሞ እንለፈው የሚለውን በተለይ ደግሞ ከትዳር ጓደኛችን አንጻር ከሆነ ፈተናው የመጣው ወይ ደግሞ የአስቸጋሪ ጊዜ የትዳር ጓደኛችንን ከሆነ ያገኘው እንዴት እንለፍ በሚለው ሀሳብ ላይ የነበረን ፕሮግራም በዚህ ላይ ያበቃል ተመልካቾቻችን በህይወት ቴሌቪዥን የቤተሰብ ፕሮግራም ይህንን መልእክት ስናስተላልፍላችሁ እጅግ በጣም ታላቅ ደስታ ይሰማናል እግዚአብሔር በመከራ ውስጥ የሚያጸና የሚደግፍ አምላክ ነው ብርቱ የሆነ እግዚአብሔር ያበረታናል ተባረኩ